የዕለቷ ፀሐይ የምራቡን አድማስ ነክታለች። አካባቢያችን በጨለማ መጋረጃ ሊጋረድ ጥቂት ደቂቃዎች ብቻ ቀርቷል። አትክልት ውስጥ በመዘዋወር ላይ ያለው ከመጠየም አልፎ ላይን ያዘ። ያው ምክንያቱንና ወደ ቤት ገብቼ መስኮት አጠገብ እንደተቀመጥኩ የምሽቱ ከዋክብት ብቅ ብቅ ማለት ጀመሩ። ከዋክብቱ ትልቁ በትልቅነቱ ሲምቦልቦል፣ ትንሿን በዚያው በመጠኗትን ተገተጋለች። ከወደ ሰሜን ፈጣንና ቀዝቃዛ ነፋስ እየተጎደጎደ ይነፍሳል። የተመሳሳዮቹ ዛፎች ቅርንጫፎች እርስ በርሳቸው እየተሻሹ የትርምስ ልፌ ይዘዋል። መታደል ነው፣ እነርሱ ዘንድ ፍርሃት ይሉንታ የለም። ነፋሱ ለዘብ ጠንከር እያለ ስለሚነፍስ ጸጥታና ውካታ ትንቅንቅ የገጠሙ መሰለ። ከሩቅና ከቅርብ የሚታዩ ዛፎች በጨለማ ጥልቅ ውቅያኖስ ተውጠው እንደ ወራቢ ይወዛወዛሉ። በጨለማ ውስጥ የሚንዠቀዠቀው የከዋክብት ብርሃን በእጽዋቱ መጠንና ቅርጽ ላይ ልዩ ህብራዊ ትርኢት ስሏል። ስሜቴ ስለ ተመሰቃቀለ ተንቆራጠቱ። ከመኝታ ቤት ወጥቼ እንግዳ መቀበያ ክፍል ገባሁ። የወዲያነሽና የውብነሽ እራት ለማቅረብ ተፍተፍ ይላሉ። የወዲያነሽ የእህቴን የአረማመድና አንዳንድ የሁኔታ ቄንጦች በመጠኑ አስተውላ በመቅሰሟ ማራኪነቷ በጣም ጎላ። ከራት በኋላ እንደገና ተመልሼ መኝታ ቤት ገባሁ። ከያዝኩት መጽሐፍ ላይ ገና አምስት ገጽ ያህል እንዳነበብኩ በሩ በዝግታ ተከፈተ። የወዲያነሽ በእርጋታ ከገባች በኋላ ከትራስጌ አጠገብ ሁለት ነጫጭ ጠርሙሶች ይዛ ወጣች። ደረጃዎቹን ወርዳ ስጨርስ በመስኮቱ በኩል ብቅ ብዬ አየኋት። በሶስት ትልቅ ኮባዎች ከተከበበው ውሃ አጠገብ እንደደረሰች ጎንበስ ብላ አንዱን ጠርሙስ አስቀመጠችው። ያስኳትን የቀትር ጨለማ እልባት አድርጌባት እንደ ዘበት ወጣሁ። ከቤት ሲወጣ በመጀመሪያ ባለው ደረጃ ላይ ቆም ያሰብኩትን እንዳልፈጽምና የፍላጎቴን ጥማት እንዳላረካ አንድ ነገር ክሎነብኝ። ማታ ማታ ደረጃ ስንወርድና ስንወጣ አልታየን አለ ተብሎ ከሶስት ወር በፊት የተተከለው መብራት ግቢውን ወገግ ያለ ብርሃን ሰጥቶታል። ደግነቱ የብርሃኑ ጋግን ከሰሜን ምዕራብ እስከ ሰሜን ምስራቅ ብቻ ይዘልቅና ከዚያ ወዲያ ያለው ቦታ ጨለማ ይሶመሶምበታል። እንጨት ላይ የተመታችው ማብሪያ ማጥፊያ ሶስት ጊዜ አንቀጫቅጬ አንተገተኳት። የተንጠለጠለችው መብራት በረተ ሞገድ የተነካካች ይመስል እንደ ውድቅ ትሳት ራት ቦግልም ቦግልም አለች። ተፈጥሮም ድጋፍ እንድትሰጥ የታደመች ይመስል ኃይለኛና ፈጣን ነፋስ ባናቱ ባናቱ ነፈሰ። ይህም መብራቲቱ ተቃጥላ ወደመች ለማለት ከኒው ሸርጋ የሚሰምር ምክንያት ሆነ። ደረጃውን ገመሪ እንደለቀቀው ናዳ ተንደርድሬ ወረድኩት። የአወራረዴ ፍጥነት ስህተት ነበር። ከዚያ በጣም ዝግ እያልኩና በጢሻ ውስጥ እያደባ እንደሚሽለኮለክ አዳኝ እየተራመድኩ ከትልቁ ኮባ ጀርባ ቆምኩ። ትንፋሽን ውጭ እያሰለው ከተጠጋው በኋላ ከበስተኋላው አይኖቿን በጣቶች የሸፈንኳቸው። ባልተጠነቀቀው አካሏ ላይ ያረፉት ጣቶች ድንገተኛ ድንጋጤ ፈጠሩባት። በቀጭን የድንጋጤ ድምፅ ዋይ ብላ ጮኸችና እኔ መሆኔን እንዳታውቅብኝ ድምፄን አጉርንኝ። ማነኝ እስኪ ወቂኝ ብዬ ጠየቅኳት። ምንም ቢሆን የውጭ ሰው አይሆንም በማለት ተረጋጋች። ሁለቱንም በውሃ የሞሉ ጠርሙሶች በአንድ እጇ ከወዷ ላይ አጣብቃ ከያዘች በኋላ የውሃ ፍንጣቂ ባለባቸው የቀኝ እጅ ጣቶቿ የቀኝ ክንዴንና ጣቶቼ እንዳበሰቻቸው የማወቂያ ምልክትና ዘዴ አጣች። እጇ ሌላውን እጅን ፍለገ የለም፣ ግራ እጄን አያዘችው። ሰዓቴን አገኘቻት። በደስታ የተሽሞነሞነ ሳቅና ትንፋሽ አደባልቃ ለቀቀች። አሁን አውቄዎታለሁ፣ እርስዎ ኖት ብላ በረዥሙ ተነፈሰች። ለቀኳት። ጠርሙሶቹን እግሯ ስር ስታስቀምጥ አንደኛዋ ጠርሙስ ተከነበለች። የወዲያነሽ በዚያች ሰዓት የሾመችው ጋን ቢተረተርም ግድ የላትም ነበር። ፊት ለፊት የቆመች ውጋገን ያረፈበት የሚመስለው ጠይም ፊቷ የጨለማው ጥቁረት ይታገለዋል። የጨለማው ውስጥ ውበቷ አንጎሌ ውስጥ ተርከፈከፈ። የተጠሟት አይኖቼ በመመልከቻ ዋንጫቸው እንደ ነበቁ ጠጧት። ግን ቀመሱ እንጂ አልጠገቡምና ቦግ ብለው ተከፈቱ። ቀኝ እጇን እየሳብኩ ወደ ጓሮ ይዣት ዞርኩ። ማታ ማታ የትልቁ ቤት ጥላና የየዛፎቹ ውስብስብ ቅርንጫፎች የምድር ግቢውን ደቡባዊ ክፍልና አካባቢ ለየት ያለ ድፍርስ ጨለማ ይጥሉበታል። ተስካር ለመብላት እንደሚገሰግሱ ዲያቆናት ተመራርተን በስተደቡብ ከሚገኘው የግንብ አጥር ደረስን። በእኔና በእርሷ ሕሊና ውስጥ
ሲፍለከለክ የቆየው የፍቅር ስውር አካል ተጨባጭ ሆኖ ተወኖ ተከሰተ። የነጆች አንገቷ ላይ ሲጠመጠሙ የሷ እጆች በወገቤ ዙሪያ እንደዝናር ዞሩ። ያንዲያ ሲዋከብና ሲጎደጎድ የቆየው ነፋስ አቅጣጫውን ያስለወጡት ይመስል ደብዛው ጠፋ። እንዲያውም ከሽማግሌ ያፈንጫ የምትወጣ ደካማ ትንፋሽ መሰለ። በአቅራቢያችን ያለችው ኮክ ለጋ ቅርንጫፎች ደፋ ቀና እያሉ እርስ በርሳቸው እየተሳሳሙ ይበተናሉ። ጉንጯ ላይ ሳም ሳደርጋት የፍቅር ደማቅ ችቦ ተለኮሰ። አፌን ወደ ጎን አንሸራትቼ የከንፈሮችን ነዲድ ከከንፈሮቿ አርኪ ግለት ጋር በማጋጠም ምጣድና ክንባል ሆኑን። በህሊናችንም ውስጥ ያ የፍቅር ችቦ ፏ ብሎ ሲቀጣጠል ታየኝ። የወጣትነት ጣዕም፣ የፍቅር ማራኪ ለዛ፣ አንድ የመሆን ፍላጎት በዝግታ ወደ ውስጣችን ሰረጸ። ሰማይ እንዳክም ባሎ በላያችን ላይ ተደፍታ ቁልቁል ታስተውለናለች። ምን ግዳችን? የሚንቦገቦኩት ከዋክብት በጨለማው ከርስ ውስጥ የሚገኘውን ነገር ሁሉ ብርሃናዊ ውበት ሊዘሩበት ይታገላሉ። እንደገና ለስለስ ብሎ ከሚነፍሰው ነፋስ በተገኘው የቅጠላቅጠሎቹ ዝዋዜ ላይ የከዋክብት ህብራዊ ቀዝቃዛ ብርሃን ሲያርፍበት በወርቃማ ቀለም የተለበጠ እጽዋታዊ ስልት አየ። እኔ በእርሷ የህይወት ሰበካ፣ እሷን በእኔ የህይወት መስክ እየተኮነሰነስን ወደማይታይና ወደማይዳሰስ የሰመመን ዓለም ተጓዝን። ጥቂት ደቂቃዎች አለፉ። እኔ ምልሽ ብዬ ጀመርኩና፣ እስኪ ህዋውን ብቻችንን እውነቱን ንገሪኝ፣ ታፈቅርኛለሽ ብዬ ጠየቅኳት። የምትመልሰኝን ለመስማት ጆሮዬን ቀሰርኩ። አንደበቷ ከባድ አፍረት እየተጫነው የትልቅ ሰው ዘር ናቸው፣ ዞር ብሎም አያዩኝም፣ እኔ የሰው ሀገር ሰው ነኝ እያልኩ እንጂ ማፍቀሩንማ መጀመሪያውኑ ብላ፣ በዚያ ስስ ጨለማ ውስጥ የፊቴን ሁኔታ ማየት ትችል ይመስል ትኩር ብላ አየችኝ። እንዲያደርገናል እንዲሰርተናል ብለሽ አትናገርኝ? ከዚህ ቀደም በተናገርኩሽና በተቆጣሽ ምክንያት አልተቀየምሽኝም ብዬ ሁለቱንም ትከሻዋን ያስኩ። የምን መቀማመጥ ወራኔ ኬት፣ እንዲያውም ደስ ደስ ነበር የሚለኝ እኔ ምክንያታቸውን እንጂ። አንድ ሰሞን እናቱ ፊት ሲነሱ ነገሩ ሁሉ ጭዝም ያልኩት እርሶን በማየት ነበር ብላ በትኩስ ደም ጢም ያሉ ጣቶቿን በአንገቴ ዙሪያ ዘረጋቻቸው። ደቂቃዎች ጭልፊት እንዳየች ጫጩት በነበር ጢሻ ውስጥ ለመሰግሰግ ሸመጠጡ። እሜቴና ጌቶች ከተኙ ቆይተዋል ብሎ በሹሉክታ ገብቶ ምድር ቤት ውስጥ የተኛው ዘበኛ እንዳይሰማን ኮሽታ ሳናሰማ ወደ ውሃው ቧንቧ ተመለስንና ተለያየን። የውጭው ደረጃን በቀስታ ከዘለኩ በኋላ መብራቱን አብርቼ ወደ ክፍሌ ገባው። ወዲያው ልብሴን አውላልቄ አልጋዬ ላይ ተሸመለልኩ። 5 ደቂቃ በማይሞላ ጊዜ ውስጥ የመኝታ ቤት የበር በዝግታ ተከፈተ። እሷ መሆኗን በአረማመዷ ለይቻት ነበር። ያመጣችውን ውሃ አልጋዬ ስር ከትራስጌ በኩል ስታስቀምጥ ገጭ የሚል አጭር ወፍራም ድምፅ 2 ጊዜ ሰማሁ። በውሃ የረጠቡ እጆቿን በቀሚሷ እያደራረቀች በሩን ቀስ ብላ ከወደ ውስጥ ዘጋችው። ብርድ ልብሱን ከወደ ትከሻዬ በኩል ገልጣ እጇን ወደ ውስጥ አሾለከች። ደረቴን፣ አንገቴን፣ ግንባሬና ጉንጬ እንዳባበሰችኝ እጇ ከግንባሬ ላይ እንደተለጠፈ ከተዘጋው የመኝታ ቤት መዝጊያ ውጪ ትንሽ ራቅ ብሎ የሚከፈት በር ሲንሲያጠጥ በመስማቴ ሰውነቴ በጥርጣሬ ተንዘፈዘፈ። ልቤ በድንጋጤ የተሰነጣጠቀች መሰለኝ። የሰኮቴ ተሰማ። ቁልቁል ወደ አልጋው ስር ለመስረክ ፈለግኩ። የማየውን አይሆንምና አልቻልኩም። የኮቴው ድምፅ እየቀረበና እየጎላ መጣ። ቀረበ፣ መጣ፣ ቀረበ። በሁኔታው ቁጥጥር ስር በመዋሌ ፈጣን ውሳኔ ለመስጠት አዳገተኝ። የወዲያንሽ እጇን በፍጥነት ከግንባሬ ላይ ያነሳችው፣ ፊቴን ገለጥ አድርጌ ሳይ ከመዝጊያው በስተጀርባ ተለጥፋለች። በሩ ከወደ ውጭ ተንኳክቶ መጨበጫው ተነቃነቀና ወደ ውስጥ ተገፋ። ወዲያንሽ ከበሩ ላይ ተለጥፋ አብራ እየተገፋች የኋሊት ሄደች። ረዥም የውስጥ ልብስና ወፍራም ጋቢ ደረባ ራሷን ከፈት ባለው መዝጊያ በኩል ወደ ውስጥ በማስገባት ተኝታል እንዴ? ምን ነው ድምፅ ጠፋ? ደህናም አይደለ? ያለችኝ እናቴ ነበረች። ጉድ ፈላብኝ። ድንጋጤ ባፈናት ደቃቃ ድምፅ ምላሴ አፌ ውስጥ እየተርበተበተች ደህና ነኝ፣ ምንም አልወኩም፣ ገና በጊዜ እኮ ነው የተኛሁት። ሂጂ ግቢ ብርድ አይምታሽ አልኳት። የሞት ሞቴን የወዲያነሽን ካጋጠማት የጉድ ፍላት ስቃይና የድንጋጤ ረግረግ ውስጥ በአስቸኳይ ለማውጣት ስል እናቴ እዚያው እንደቆመሽ ተሸፋፋው። ሰውነቴ ተንቀጠቀጠ። እናቴ ፊት እንደነሱት ቀላዋጭ በሩን ዘግታው ተመለሰች። የወዲያነሽ በድንጋጤ ደረቅ ብላ ብቻዋን እንደቀረች አጥር እንጨት ቆማለች።
እጆቿ ደረቷ ላይ ተለጥፏል። እናቴ የመኝታ ክፍሏን በር ስትዘጋና ስትቆልፍ ተሰማ። ትልቅ ፎይታና ግልግል የወዲያንሽ ኮጥመድ እንዳመለጠች አይጥ በሩን ከፍታ እግሬ አውጭኛለች። በላይ ላይ ወረደ የድንጋጤ ዶፍና ውርጅብኝ ወዲያው ጎደለ። በመትኩም ትዝታና ሰመመን እንደገና ደግሞ ትኩስ የፍቅር ሐሳብ አይምሮ ውስጥ ዳንኪራና ሆታ ጀመረ። የወዲያንሽ ፈገግታ ለዛና ግልጽነት ሲነካካኝ ታወቀኝ። አባቴ የታላቅ ወንድሙን ጭምትነትና ልበኛነት እያስታወሰ በሚያወራበት ጊዜ ሁሉ ትዝታው በሐሳብ ፈረስ አፈናጣው ወደ አለፉት ዓመታት ይዋል ይተሰርግና ትካዜ መቀመቅ ውስጥ አገርግራ ትጥሏለች። መጋቢት አቡን በየዓመቱ እንደሚዘክርና በታላቅ መንፈሳዊ እምነት እንደሚያምናቸው ሲያብራራ ፊቱ በሐዘን ተኮፋትሮ አይኖቹ በቁጣ ይጎለጎላሉ። ወንድሜን የገደለው የገዛ ራሹ ነው። ያም ያንጨው ለቀላቂ ጠጥቶ የገበታውን ፈርፋሪ በልቶ ያደገ የወንድሜን ገዳይ ለማስያዝና ከሕግ ፊት አቅርቤ ለማስቀጣት በተጉላላው ጊዜ የደረሰኝ ከባድ ስቃይ እስከ ለተሞት ያረሰው። ታዲያ ስፈልግና ሳስፈልግ ኖሬ ወሎ ውስጥ ከደሴ የትና የተንታ ከምትባል ትንሽ ከተማ ውስጥ መኖሩን በጭምጭምታ ታወቀ። ስገሰግስ ሄዱ። እዚያሽ ከተማ የገባሁት መጋቢት አራት ነበር። በማግስቱ አሮጌ ሸመኝ ተከናንቤ ስፈልግና ሳስፈልጓል። መሸታ ቤቶቹ በቁጥር ናቸው። የሰው ደም አይለቅ አይደል? አንዷ ኮማሪት ቤት ተወዝፎ አምቡላውን ሲግፍ አገኘሁት። ወዲያው በነጭ ለባሽ አስያዝኩና እየተከታተልኩ ደሴ አስመጣሁት። ገድሎ ዱር መግባቱ ቀድሞኑ ተመስክሮና ተረጋግጦ አልቆ ስለነበር የዋላዋላ በስቅላት ተቀጣ። ልክ በአመቱ ደግሞ የአቦለት የአጥቢያ ዳኛ ሆኜ ተሾምኩ። ከአንድ አመት በኋላ ደግሞ ልክ ያቦል ተካበች ሙሉ ነን ተገላገለች። ገብረ መንፈስ ቅዱስ ሁል ጊዜ እንደተራዱኝ ነው። ከዚያ ወዲህ እንደ አቅሜ ጠበል ጠዲቃቸውን አስታጉዬ አላውቅም። አሁንም ቢሆን ሁል ጊዜ ከጎኔ እንደቆሙ ናቸው። በጠበላቸውና በቃል ኪዳናቸው ነው ነፍሴ ቆማ የምትሄደው። እንደ ሐኪሞቹ አስሩን መቀባጠርማ ይሄኔ ጓሯቸው ነበርኩ። አሁንም በሆነ ባልሆነ በትንቅ በትንሹ በተበሳጨው ቁጥር የደም ብዛት የሚያስታግሱልኝ እሳቸው ናቸው። በእሳቸው ጠበል ተነክሬ ከእምነታቸው ስቀምስ አይኔ ሁሉ ይበራል በማለት ያስረዳል። በየአመቱ መጋቢት አምስት ቀን በቤታችን ውስጥ ቅልጥ ያለ ድግስ ይደገሳል። የሚጠመቀው ጠላ፣ የሚጣለው ጠጅ፣ የሚሰራው ወጥና የሚጋገረው እንጀራ መጠንና ብዛቱ ምን ያህል እንደሆነ የሚያውቁት እናቴና በየአመቱ ለዚህ ጉዳይ የሚመጡ ሰራተኛ ሴቶች ብቻ ናቸው። ከግቢው ውስጥ ባለው ሰፊ ገላጣ ቦታ ላይ በአንድ ጊዜ ከ200 ሰዎች በላይ ለመያዝ የሚችል ድንኳን ይጣላል። አባቴን በየፍርድ ቤቱ የሚያውቀውና ዝናውን የሰማ ዘመድ የሚሆን ባዳ እየተከተለተለ ይመጣል። ከሀገር ቤት ከመጡት ሰዎች መካከል አንዳንዶቹ 3ና 4 ቀን አድረውና ሰንበት በት ብለው አተላፋለው ይሄዳል። ከዋዜማው ጀምሮ ከደህነኛው ይልቅ ሰካራሙ ስለሚበዛ ምድረ ግቢው ድብልቅልቅ ይወጣል። የዕለቱ ዕለት ማታ የከተማው ሰው ጥርግ ብሎ ሲሄድ፣ የገጠሮቹ ምድር ቤትና ድንኳን ውስጥ ሲያድሩ፣ ቀሪዎቹ ደግሞ በየአትክልቱ ስር ይለሸለሻሉ። ጠንብዞ የትም የሚርቀው ደግሞ ብዙ ነው። የአመቱ አቦ አሁንም ጊዜውን ቆጥሮ ደረሰ። ማንኛውም ነገር በቀድሞ ሁኔታ ተዘጋጀ። እድምተኛውና ቤተኛ ነኝ ባይ ሁሉ ከያለበት ተሰባሰበ። የወዲያንሽ በልኳ ያሰፋችው የሚያምር ቀሚስ ለብሳና እህቴ ለአንድ ቀን ያሰቻትን ሹራብ ደረባ አርጀት ያለ ውራጅ ጫማ አረጋ በተጋባዦች መካከል መለስ ቀለስ ስትል ያዩት ሁሉ አይናቸውን ጣሉባት። ከ12 ሰዓት በኋላ ተጋባዡና ጠበል ቀማሹ እየቀለለ በሚሄዱ ቀሪዎቹና ቤተኛው ሁሉ በድንኳን ውስጥ በተንተን ብሎ እርስ በርሱ መገባበዝ ቀጠለ። ቀስ በቀስ አብዛኞቹ ሞቃላቸው። አባቴ በበኩሉ በየፍርድ ቤቶቹና በየሙግቱ ምክንያት የሚያውቃቸውን ብዙ ሰዎች ጠርቶ ስለነበር ብሉልኝ ጠጡልኝ እያለ ሲጋብዝና ሲሯሯጥ በመዋሉ እናቴም በፊኗ የግል እንግዶቿና እንዲሁም ሌላው ሁሉም ልታስተናብርና ከወዲያ ወዲህ ስትባዝም በመዋሏ የማታ ማታ ሁለቱም በድካም ዝለው ከምሽቱ 3 ሰዓት ላይ ተኙ። የውብነሽም ከግማሽ ሰዓት በኋላ ተከተለች።
ቀደም ሲል ከሶስት ወራት በፊት እናቴ በወዲያንሽ ታዛዥነትና መልካም ጠባይ ተደሰታ ለብዙ ጊዜ ምድር ቤት ውስጥ ተገትሮ የኖረ አንድ አሮጌ ብረት አልጋ ሰጣት ነበር። እኔም ምን ስጦታ አስታክኬ አሮጌ ፍራሽን ጨመርኩላት። ያቦ ለተማታ ግን ከገጠር የመጡ ጭሰኛ ሽማግሌ በወዲያንሽ አልጋ ላይ እንዲተኙ ተደረገ። አባቴ ስለርሳቸው ሲናገር ታማኝ ሰው ናቸው፣ ምርት ሲሰፍሩ እፍኝ ሰው ገንዘብ አይፈልጉም፣ ቀኝ እጄ ናቸው ይላል። የወዲያንሽ በድካም የዛለ ሰውነቷን የምታሳርፍበት ምቹ ጥጋጣች የኔን ልዩ እርዳታ ለማግኘት አይኖቿ ባይኔ ዙሪያ ተንከራተቱ። አፍ አውጥታ ለመናገር አፍራስ ስለተጫናት ግድግዳውን ተደግፋ መቆማ በዛች። በእንግዳ መቀበያው ክፍልና በአካባቢው ሰው አለመኖሩን እንዳረጋገጥኩ በቅርቢያ የመኝታ ቤቴን መብራት አጠፋውና እቃ ቤቱ በር አጠገብ አንገቷን ሰበር አድርጋ የቆመችውን የወዲያንሽ ያውን ለጊዜው እዚተኝ ብዬ በክንዷ ስቢያት ገባው። በሩን በሚገባ ከዘጋው በኋላ መብራቱን አበራሁት። አይዞሽ አትፍሪ፣ እዚህ ያልጋ ላይ ወተሽተኝ ስንገባ ማንም አላየ ብዬ እየተርበተበትኩ በሩን ዘግቼባት ውልቅ አልኩ። በድንኳኑና በምድረ ግቢ ውስጥ ግማሽ ሰዓት ያህል ከተዘዋወርኩ በኋላ አንዳች አካላዊ ኃይል እየገፈተረና እያፍነከነከ ወደ መኝታ ቤት ወሰደኝ። ሰውነቷ በስራ ድካም በመቀጥቀጡ አንቀላፍታ ስለነበር ከደረቷ በላይ ግልጭ አየኋት። ዘና ብላ በጀርባ በመተኛቷ እንቅስቃሴው የሰከነው በተረቦባታል። የአካላቴን ኃይለኛ ሰደድ ለመቀነስ የተከደኑ አይኖቿንና የተገጠሙ ከንፈሮቿን ዳበስኳቸው። በወዲያንሽ ልብ ውስጥ ልዩ የሆነ የመኖሪያ ለማሰሱ አንድ ራሴን ለመቆጣጠርና ለመግታት ያልቻልኩበት የነዲድና የአካላዊ ውጥረት ቅጽበት ደረሰ። በስተራስጌ በኩል አልጋው ጫፍ ላይ አረፍ ስል ነቃች። አይኖቿ በፍቅር ቦግታ ልባዬ መስተንግዶ አደረጉልኝ። ወዲያው ፊቷን አዙራ ሆድና ጉልበቷን አጣብቃ በፍርሃት እየተንቀረቀበች ተኛች። ከጎኗ ጋደም አልኩ። ከገሏ ላይ ከወጣው ሙቀት ለብ ያለው የብርድ ልብስ ውስጥ አየር የሚያፍነክንክ ደስታ ሰጠኝ። ልብሷን በሙሉ አውላልቃ በመተኛቷ ግራግርነቷ ከፍላጎቴ ኃይል ጋር ትንቅንቅ ገጠመ። አንድ ኃይለኛ የስጋ የፍላጎት ግፊት ናጠኝ። ራስን በመክታትና ለፍላጎት በመንበርከክ መካከል የቀበጥ ፍልሚያ ተፈጠረ። የወዲያንሽ ሕይወት በእኔ ግዴለሽነት የሚሰናከል መሰለኝ። ፍላጎቴን ፈጽሜ ስሜቴን ካረካው በኋላ የወዲያንሽን እስከ ዘለቄታው ለመርዳትና በፍቅር ጸንች አብሬያት ለመኖር ያለኝ ቆራጥነትና የህሊና ጥንካሬ እስከምን ድረስ ነው እያልኩ በማውጣትና በማውረድ ላይ ከራሴ ጋር ትግል ጀመርኩ። ከራሴ ጋር የማደርገው ክርክር ሳልደመድምና ኃላፊነቱን ለመሸከም ሳልወስን፣ የወዲያንሽም የህይወትና የኑሮ ሁኔታ አንድ አቅጣጫ ሲይዤ ሳልወስን አቅፌ አባበልኳት። ተመሳሳይ ፍላጎቶች ይዋሃዳሉ ሆነና ሰምና ወርቅ ሆነን። የልቧ ምታየለ ያተነፋፈሷ ፍጥነት በውስጧ ከፍተኛ የስሜት ስቃ እንዳለ ይገልጻል። ለአጭር ጊዜ ትንፋሽ ሆና ወጣች። ድንገት በመሃሉ የለቅሶ ድምፅ ሰማሁ። ወይኔ እናቴ፣ ምን አንቺን ቀን በሰጠ፣ ወይኔ እድል፣ ወይ ለምታደል ብላ ያመቀችውን ትኩስ አየር ለቀቀችው። እንባዋ እንደ ጎርፍ ይወርድ ጀመር። በረዥሙ ከተነፈሰች በኋላ ወይኔ ዛሬ አይ መከረ አበሰኝ ብላ በግንባሯ ተደፋች። በቀጣዮቹ ደቂቃዎች ምን ሊገጥማት እንደሚችል ወለል ብሎ ታይቷታል። ምንም እንኳ ለቅሷና የሚንሰፈሰፈው ሰውነቷ ረራ ቢያሳድሩብኝም አካላዊ ፍላጎቴን ጎትተው የህሊና ገደብ ሊገድቡብኝ አልቻሉም። የስሜት ልጓም ተበጠሰ። የልመኗን መደርደሪያ ቃላት ከመጤፍ አልቆጠርኳቸውም። የሁሉ ለቅሶና ልመና ይክደኛል ብለሽ ይሆን? ቃል ገባልሻለሁ፣ አልከዳሽም። ምንም ይባል ምንም ቢመጣ እስከመቼውም ቢሆን አልከዳሽም። ይህ ፍቅራችን ምስክሬ ነው ብዬ ደንበኛ የልብ ማጥመዣ ቃል ገባው። ከዚህ በኋላ ቦርቧራ ልቧንና ንጹህ ልቦኗን በአንደበት የተጫንኳቸው። ከግማሽ ሰዓት በኋላ የድንግልናዋን ኬላ ጣስኩት። የየዋ አንጎሌ ውስጥ ሰረጸ። በመሃሉ የወዲያንሽ እኔ በምሰማው ሁኔታ ብቻ ኡኡ ልትል ስትል አፏን በአፌ ከደንኩት። ህሊኗ አንስታ ዙዋ ብላ ተዘረረች፣ ተዝለፈለፈች። ልቤ በርህራሄና በሐዘኔታ ተንፈራፈረች። ከአልጋው ላይ ዘልዬ ወረድኩና የተሻለኝን ያህል ረዷት። የሌሊቱን ቀዝቃዛ አየር አረገበገብኩላት። ድካሟን አቃልዬ ብርታት ልሰጣት ባለመቻሌ በንዴት ተንከንኩ። ያም ሆነ ይሄ አንዴ ለተፈጸመ ነገር ሌላ አዲስ ፍጻሜ የለውምና እንደገና መብራቱን አጥፍቼ ከጎኗ ጋር ደማልኩ።
በደረቷ ተደፍታ ለጣለች። ከንቅልፌ ስነቃ ከሌሊቱ 10 ሰዓት ነበር። በደማቁ የመብራት ብርሃን በጥቃት የፈዘዘው በቷና አየሁት። መኝታችን ተበክሏል። የወዲያነ ሽማራኪ አይኖች ተንገርብበዋል። መብራቱን አጥፍቼ እንደገና ጋደማልኩ። ህልም መሰል ቅዠቶች እየረከረኩኝ አለፉ። ዳግመኛ ስነቃ 11 ሰዓት ከ20 ነበር። የጭንቀትና የፍርሃት ናዳዎች አንጎሌ ውስጥ እየጓኑና እየተወዘወዙ ሰላም አሳጡ። ልብሴ ለብስኩ። የመኝታ ክፍሌ መስኮት ከፍቼ ያሻግሬ ማየት ጀመርኩ። የማለዳ ፀሐይ ልትወጣ ጥቂት ደቂቃዎች ብቻ ቀርቷል። ከሩቅ የሚታየው ምስራቃዊ አድማስ ያለያዘ ግሽርጥ መስሏል። ጎህ ቀደደ። ሰማዩ በብርሃን አውታሮች ተሸነሸነ። ጋቤን ደርቤና የመስኮቱን ደፍ ተደግፌ የምድረ ግቢውን የጨለማና የንጋቱ ጋግን የመጨረሻ ግፊትና የተተከለውን ድንኳን በአይነ ችላ አየሁት። ወገግ የማለዳው ቀዝቃዛ አየር አካባቢውን በዝግታ ሲያስስ የኔም ማንጎል በልዩ ልዩ ሐሳብ ተፈተሸ። የድግሱ አሳላፊዎችና አስተናባሪዎች እንዲሁም እንግዶች ከመነሳታቸው በፊት የወዲያነሽ መውጣት ስላለባት አልጋው ጫፍ ላይ ተቀመጥኩ። ግራ እጄን አሾልኬ ረረዬ ባጀበው ሁኔታ አንገትና ደረቷን ዳበስኩ። እውነትም ጥሩ መላ ኖሮ ሳትደነግጥ ነቃች። ገለጥ ስትል አይን ላይን በመጋጨታችን አይኖቿ በአፍረት ተሰበሩና ተሸፋፈነች። የተፈጸመው ሁሉ መታየትም ሆነ መሰማት ስለሌለበት በስጋት ተቅበጠበትኩ። ከወላጆቼ በኩል እጅግ ከፍ ያለ የውርደትና የቅሌት ዶፍ ቃላት እንደሚደርስብኝ አውቃለሁ። እሷም ባልታሰበ የመከራ ውርጅብኝ እንዳትጎዳ በማሰብ እስኪ እንደምንም ብለሽ ቀናቤና ትንሽ ብዬ ትህትና ባልተለየው አኳኋን ጠየኳት። ፈገግ ብላ ቀና ስትል ልቤ በደስታ ተለጠጠች። የደቂቃዎቹ መደራረብና መተካካት ሙሉ ንጋትን አስከተለ። የአፍንጫዋን ጫፍ በጣቴ እያነቃነኩ ከኔ ጋር ተኝተሽ ማደርሽ እንዳይታወቅና እንዳይሰማ ሰው ሁሉ አንዳንድ እያለ ከመነሳቱ በፊት ሹልክ ብለሽ ሂጂ ብዬ ግዴታ የተቀላቀለበት ንግሬን አሰማት። ምንም እንኳን ተኝታ ለማርፈድ እንደማትችል ብታውቅም ለጊዜው ፊቷ በሐዘን ቅጭም አለ። አይኖቿ ቀዘዙ። የሐሳብ ጋሬጣ ጠቀጠቃት። ልብሷን ለባብሳና ጸጉሯን እንደነገሩ ጎንጉና ከፊት ለፊት ቆመች። ስቃዩዋ አንጀቴን አላወሰው። እንደ ሰረቀ ሰው ተሸሽጋና ሹክክ ብላ ማንም ሳይና ሳይሰማ ወጥታ ሄደች። ያደረኩት ድርጊት አጸያፊና የግዴለሽነት አሰቃቂ ተግባር እንደሆነ ገባኝ። በፍቅር ስም የተፈጸመ ወንጀል የኔ ነገር ግመል ሰርቆ አጎንብሶ ሆነ። ሆኖም ግቤለሽ ጸጸት ከተቃወሰ ህሊና የሚፈልቅ የልቦና እድፍ በመሆኑ በብስጭት ታጥቦ አይጠራምና ድርጊቱ ክፉ አፉን እንደከፈተ ቀረ። ራሴን ከሐሳብ ወጥመድ ነጻ ሳላወጣ ከግራም ከቀኝም ከደጅም ከቤትም የሰው ድምፅ ተሰማ። አንድ ሰዓት ተኩል ላይ ከሰው ጋር ተደባለቁ። ወዲያ ወዲያ አላልኩም። ከመኝታ ቤቴ ፊት ለፊት እንግዳ መቀበያ ክፍል ውስጥ ጉብ አልኩ። በወዲያነሽ ልብ ውስጥ አንጸባራቂ እምነት በማስቀመጥ የተነግረብኝ ይሆን? ጉዴን ፀሐይ ታሞቀ ይሆን በማለት እምብዛም አልሰጋው። የውብነሽ ያደፈ ፊቷን ውሃ እንኳ ሳታስነካ ተፍ ተፍ ስትል መታ። ያንን የኔን አረንጓዴ ፎጣ አንተ መኝታ ቤት ውስጥ አይቼው ነበር ብላ በሩን ከፍታ ዘዋለች። ሰውነቴ የጥቅምት ውርጭ እንዳደረበት ብረት በድንጋጤ ቀዘቀዘ። ተነስቼ ለመሸሽ ጥቂት ነበር የቀረኝ። አይኔ በድንጋጤ ፈጦ አፌ ከመቀጽበት ኩበት ሆነ። ድንገት ከጭንቀቴ ምጥ ተገላገልኩ። ፎጣውን አንጠልጥላ ተመለሰች። ልክ እንደ ሰከረ ሰው እየተፍገመገምኩ መኝታ ቤቴ ውስጥ ገባሁ። የኔና የወዲያነሽን ድብቅ ድርጊት ግን ያ በሚገባ ያልተነጠፈውና በዘፈቀደ የተዘጋረደው የብርድ ልብስና የአልጋ ልብስ ሸፍኖ ሰወሩት። መጀመሪያውኑ ያለመጠንቀቄና ልብሶቼን ገለል ያለማድረጌ የፈጠረው ስህተት እንደ ትልቅ ጋራ ተገትሮ ታየ። ሁኔታው ባለመጋለጡ የልብ ምት ቀነሰ። ረቂቅ ውስጣዊ እፎታ አገኘው። እናቴ የቤቱንና የእንግዶቹን ሁኔታ ለመመልከት ከላይ ታች ስትል እኔም ለወሬ ቃረማ ተከትያት ምድር ቤት ወረድኩ። የወዲያነሽ ከአንድ ትልቅ የብረት በርሜል አጠገብ ለደረቆት ማስጫና ለኮቸሮ ማድረቂያ ተብሎ በተገዛ አዲስ ሰሌን ላይ ተኮራምታ ተኝታ አገኘናት። ከሰሌኑ ላይ ቀሚሷን ጣል አርጋ ነጠላ ቢጤ ለብሳለች። ከአባቴ ጋር አንዳችም ግንኙነት እንደሌላት በመረጋገጡ የእናቴ ጥርጣሬ ተወግዷል። የወዲያነሽን በጣም ስለወደደቻትና በስሯም አንጀቷ በመራሱ ወዲያው እንዳየቻት ውይ አፈር በበላሁ ይህች ልጅ ምነካብኝ ብላ
አጎነበሰች። እህት ያመመሽ እንዴ? ብላ ረረያን በሚያስረዳ ለዛማ ድምጽ ጠየቀቻት። እናቴ እቴ ብላ የመጥራት ልማድ አለባት። የወዲያነሽ ቀና ብላ ከተቀመጠች በኋላ ይህ ራሴ እንደ ድንጋይ ነው የከበደኝ፣ መነሳት አቃተኝ ነው ዝም ብዬ ተኛሁት ብላ ጉልበቷ ላይ በግንባሯ ደፋ አለች። እናቴ እንደገና ከመናገሯ በፊት ታዲያ ምንስ ቢያምሽና መነሳት ቢያቀተሽ እዚህ ከመንገዱ ላይና ከሶፊት ዞር ማለት አቃተሽ እንዴ? ምን ኖር ማትፈራናት ባካችሁ በማለት አደናጋሪ የውሸት ቁጣ ተቆጣው። እናቴ ወደኔ መለስ ብላ አንተ ምን ችግር አለብህ ልጄ? የሞላለት ድመት ሳምባ ያማረጣል ይላሉ መምህር የመታፈሪያ። ታዲያ ለጊዜውም ቢሆን የትተኛ ብለህ ነው? አልጓን እንደሆነ ለእንግዳ ሰጠንባት። እሳቸው የትናንቱ ስካር ተጭኗቸው ይኸው እስካሁን ንቅንቅ አላሉ። አረ ምን በወጣት ደግሞ ለእኔ ሳይመምብኝ እሷም ናት ያለችኝ። ማን ከወዲያ ወዲህ ብሎ ሊሰራልኝ ብላ አይኖቿን ወዲህ ወዲህ አይነሽ መለሰቻቸው። እሱስ እውነትሽን ነው አልኳት፣ ሀሳቧን ከሀሳቤ ጋር ለማገናኘት ያህል። ግን እንደ አህያ ሬሳ እዚህ ሜዳ ላይ ተፈንችራ ብትታይ ምን ጥቅም አለው ብዬ ልቀጥል ስል እናቴ በጸያፍ ንግግር ተቆጥታ ክፉኛ ገላመጠችኝ። እኔም ውስጤ እንደቀለለ ተሰማኝ። ማለቴ ብዬ ነገሬን ለማረቅ ተነሳው። ሌላ ቦታ ሄዳ አንጥፋ ትተኛ፣ ወይም ለጊዜው እኔ መኝታ ቤት ወለሉን ጠርጋ ጋደም ትበል፣ ባይሆን ማታ በደንብ አድርጋ ተወለውላለች ብዬ ስውር ጥቅም ያንዠረገገ ሀሳብ አቀረቡ። እናቴ በሀሳቤ በመስማማቷ የወዲያነሽ ሌላ ንጹህ ስጋጅ አንጥፋ እኔ መኝታ ክፍል ውስጥ ተኛች። በእኔ ስውር ምክንያትና በእናቴ ዋህነት መካከል አንዳች የሚያህል የሀሳብ ልዩነት ነበር። ከጥቂት ደቂቃዎች በኋላ ነገሩን በማረሳሳት ቀስ ብዬ ገብቼ ያን አልፎ አልፎ ጃኖ የመሰለ አንሶላ ሸምልዬ ሳጥን ውስጥ ቆለፍኩበት። በምትኩ ሌላ ልብስ አነጣጥፌ ወጣሁ። ሰው ሁሉ ያደረ ሁዱን ለመሙላት በየማዕዱ ዙሪያ ተኮልኩሎ ስለነበር እኔም ለእኔ ነው ብዬ ለወዲያነሽ ጥሩ ቁርስ ይዤላት ገባሁ። ሸብረክ ብዬ ፊቷን ካየሁ በኋላ ቤተነሽና አልጋው ላይ ወጥተሽ ተኝ፣ ማንም ገብቶ እንዳይሽ በሩን ቆልፌ ብሽ ሄዳለሁ። ቅድም በእናቴ ፊት የተቆጣሁሽ የጮኩብሽ አውቄ ነው። እንዲያ ባልቆጣና ይህን ብላት ባልጠቀም ኖሮ አንቺን እዚህ ማስገባት አልችልም ነበር። ማታ ተመልሼ ስመጣና ይህን በር ስከፍት አልጋው ላይ መተኛትሽን ሌላ ሰው እንዳይ ድምፄን ከሩቁ ስትሰሚ ቶሎ ወርደሽ ወለሉ ላይ ተኝ ብያት ስነሳ ቀና ብላ ተቀመጠች። ድንገት ሳላስበው ጫማዬ ላይ ዘፋለች። አድራጎቷ ከመጠን በላይ ዘገነነኝ። ሆኖም ሆነ ቀስ ብዬ አልጋው ላይ ካስተኛ በኋላ በሩን ከውጭ ቆልፌባት ሄድኩ። ሊደረግላት የሚገባው ክብካቤ ይህ ባይሆንም በአካሏ ላይ ለደረሰው ጉዳት ጸጥታማ እረፍት እንኳ ታገኝ ዘንድ ሆነ ብዬ ወደ ቤት ሳልመለስ አልኩ። ከአስራ ሁለት ሰዓት በኋላ ወደ ቤት ገባሁ። ብቻዋን ተዳፍኖባት በመዋሏ ልባዊ ቅሬታ አንከረደደኝ። ምንም እንኳ ከአልጋ ወርዳ መሬት ላይ መተኛቷ ደስ ባልሰኝበትም ጊዜውና ሁኔታው በማስገደዱ እንግዳ መቀበያ ክፍል ውስጥ እንደደረሱ ከእናቴና ከየብነሽ ጋር ጎላ ባለ ድምፅ ሰላምታ ተለዋወጡ። የድምፄ ጉላት የሚጠቅመው ግን እኔን በመጠባበቅ ላይ ለነበረችው ለወዲያነሽ ነበር። በሩን ከፍቼ ስገባ እንደተባባልነው ተኝታ አገኘኋት። በየወዲያነሽ አልጋ ላይ ያደሩ ሽማግሌ ሌላ አሮጌ አልጋ ስለተሰጣቸው የወዲያነሽ አልጋ ላይ ተኛች። ቀን በቀን ላይ ተደራረበ። አድራጎታችን ሁሉ ሳይሰማ አያሌ ሳምንታት አለፉ። እያደር ግንኙነታችን እየለማ የፍቅራችን አዝመራ አበበ። የልቦቻችን ብርሃናዊ የፍቅር ገመድ እየጠበቀ ደመቀ። ከዚያም ምንጊዜም ቢሆን በሌሎች ሰዎችና በቤተሰቦች ፊት አንቱ፣ ለብቻችን ስንሆን ግን አንተ ወይም ጌታ ነህ ብላ እንድትጠራኝ ተስማማን። ለተዋሃዱ ተማማኝ ልቦች አዳጋሽ ነገር የለምና ወዲያው ለመደችው። ምንኛ ደስ ይላል መሰላችሁ። ጊዜው ገሰገሰ። አንድ ዓመት ከመንፈቋ እንደ ዘበት ነበር የሆነው። እህቴ የውብነሽ አዳዲስ ልብሶች ባስቀደደሽ ቁጥር አርጀት ጀት ያለባትና ወረት ያለቀበትን ትሰጣን ነበር። ይህም የሁለቱ መግባባትና መፋቀር በእናቴና በወዲያነሽ መካከል የነበረውን ተራ ግንኙነት ቆላው። የወዲያነሽ ሕይወትና ኑሮ ሌላው የሕይወቴ ገጽታ በመሆኑ ዕለታዊ ብስጭቷና የኑሮዋ ሽክረት ይቆረቁረኛል። በትምህርት ቤትና ከዚያም ውጪ ጥቂት ሴቶች አውቅ ነበር።
አልፎ አልፎ ማንድና ሁለቱን ይወድርኩበት ጊዜ ነበር። የወዳነሽን ካፈቀርኩ በኋላ ግን አቋኔ ሁሉ ከቀርሞ የተለየውነ ስለ ቀርሞቹ የነበረኝ ስሜት ሁሉ ተራ ተዝተውነ ያጋጣሚ ጉዳይ ሆኖ ያጋጠሙኝ ሴቶች ወረተኞች ስለነበሩ የነኝነታችን ሁሉ ውሎ ሲያድር የተከጠፋ አባውት ሆኖ ቀረ። ይህም በመሆኑ ስሜቴ ተገማሽሮ የፍቅረን ልዩ ለዛ ያሞገስኩበት ቀን አይታወሰኝም። ቴዎዲያነሽ ጋር ያለኝ ሙዝ ፍቅር ግን ልዩና ጠንካራ በመሆኑ ሌሎቹን ሁሉ ደመሰሳቸው። የርሷም በቤታችን ውስጥ ሰራተኛ ሆን ቅንጣት አልቀራ አላሰኘኝ። አንዳንድ ጊዜ ያቺ ቦስጥ የምትፈለከለከው አጤዛ የምታለው ኔ ድንገት በመትገነፍልበት ጊዜ ከዛሬ ጀምሮ ከትክክለኛ መልካከት ውጪ የሆኑን አስተሳሰብ ለመቋቋምና ለመበረቃቀስ ቆርጬ እነሳለሁ። በወዲያነሽ የተነሳ ምንም አይነት መጥፎ ሁኔታና አደጋ ቢደርስብኝ ግንባሬን አላጥፍም። ከእንግዲህ ወዲህ ትልቅ ሰው ልጅ አጥንተ ጥሩና ደመንጹ በሚለው ከንቱ አሮጌ ስምምነት በጭራሽ አላምንም። በኔና በርሷ ማከል የኑሮ ደረጃ አፍታምና ዳ ሆኖ የመወለድ ልዩነት እንጂ በተፈጥሮ ሰውነት መበላለጥ ስለሌለ እስከ ዘለቄታው ከርሷ ጋር መኖር ይችላል። ያስተሳሰባችን ያለመቀራረብ የሚያስከትለው ችግር እንዲወገድ የጋራ ጥረት ማድረግ ይቻላል። እኔና እርሷ በሰውነታችን ፍጹም እኩል መሆናችንን እኔው ለኔ ማረጋገጥና ማሳወቅ ይኖርብኛል እያልኩ በሐሳብ ሽቅብ መጥቀና እንደገና ደግሞ ቁልቁል ወርጄ ዘጭላለሁ። በሐሳብ ሰረገላ ላይ ተቀምጬ ያሳብ ልጓም ስስብና ስለቅ አያሌ ቀናት አለፉ። እናቴ ከራት በኋላ የተፈለውን ቡና እንዳከተበች ከተቀመጠችበት ትንቡክ ወንበር ላይ በዝግታ ተነስተ ከደረቷ ውስጥ የተቋጠረ ማህረባ ወጣች። ቁም ነገረኝነትን ለመግለጽ የሚውተረተሩ ቃላት ለመናገር ፊቷን ፈገግታ እየነሳች የደሃ ጉልበት ጥሩ አይደለም ልጅ፣ የደሃ አምባም ለልጅና ለልጅ ልጅ ይቆያል። ተውሳደና ያፈቀዳት እንዳደርገው የሁሉ የአራት ወር ደሞዟ ብላ በማህረብ የተቋጠረ ገንዘብ ጥላልኝ ወደ መኝታ ቤት ገባች። ከራት በኋላ የውብነሽ ወደ መኝታ ቤቷ ስትገባ እኔም ወደ ክፍሌ ሄድኩ። የደሞዝ ማስፈረሚያ መዝገብ አውጥቼ አጭሯን የደሞዝን ተቀብያለሁ ሀተታ ከጻፍኩ በኋላ የወዳነሽ እንደተለመደው ጠሯት። በጻፍኩት ውስጥ ተጨማሪ አዲስ ነገር ላለፉት አራት ወሮች ጉልበቷ ለእያንዳንዱ ወር የአንድ ብር ጭማሪ ማግኘቷ ነበር። እንደ ቀድሞ ሳይሆን በጣም ተጠግታ አጠገቤ ቆመች። ደሞዟ ከፊት ለፊት ተቀምጦ ነበር። የቀኝ እጅ አውራጣቷን ነጥዬ ይዤ ቀለም ልለቀልቃት እጄን ሾል ሾል ሳደርግ አውራጣቷን ከእጅ ውስጥ አሾለከች። ጣቷን ወደ ውስጥ አጥፋ በአራቱ ጣቶቿ ስር ቆለፈቻት። በአካባቢው ሰው ያለመኖሩን ቀደም ብላ በማረጋገጧ በሩን ዘጋችው። ከዚያም ጎንበስ ብላ የተጻፈውን ጽሑፍ አንጠርጥራ አነበበችው። የያዝኩትን ብር ወስዳ ከጽሑፎቹ በስተቀኝ ግርጌ የወዲያነሽ አሸናፊ ብላ አሳምራ ጻፈች። ብሩን ጣል አድርጋ ትከሻዬን ተመርኩዛ ቆመች። ለምን እንደሆነ ባላውቅም ደነገጥኩ። ያየሁትን ማመን አቃተኝ። ለመቀመጥም ለመነሳትም አቅም አጣሁ። መንፈሴን አንዳች አስደሳች ነገር ከወዲያ ወዲህ ናጣት። ቀና አልኩና ትኩር ብዬ ተመለከትኳት። በፊቷ ላይ የተለመደው እንጂ ልዩና አዲስ ፈገግታ አልታየባትም። እኔ ግን ስለ አዲሷ እሷ ሳስብና በማላቀው የህይወቷ ምስጢር ውስጥ ስጠልምና ሶጣ ጥቂት ደቂቃዎች አለፉ። ማንበብና መጻፍም ምትችል በመሆኗ ወሰን የለሽ ደስታና ተስፋ ጠለቀለቀኝ። ወዲያው ለምን ብባል ወዲያው መልስ መስጠት አልችልም። ያቀማመጤን አቅጣጫ ቀየረ። የወዲያነሽ ከፊት ለፊቴ እንድትቆም አደረኩ። ከዚያም ሁለቱንም እጆቿን ይዤ አንጋጥጬ እያየሁ የወዲያነሽ የት ተማርሽ? ማን አስተማርሽ? ብዬ ባጭሩ ጠየቅኳት። ፈገግታዋ ውስጥ ውስጡን ለሚንፈቀፈቀው የደስታ ስሜት እጁን ሰጠ። ውብ ማራኪ ድምጿም ሰለለ። ወይኔ ተላሊት፣ አንተን ያስደሰትኩ መስሎኝ ተሳሳትኩ ብላ ከንፈሯን መጠጠች። ከጥቂት ዝምታ በኋላ ከተውኩት ይኸው እንግዲህ ከሁለት ዓመት በላይ ሊሆን ብላ አሁንም እንደገና ትንፋሿን አንዳች ዝም አርጌ ነገር ወደ ውስጥ የመጠጡ ይመስል በዚያው ጸጣለች። እናሳ ብዬ ከያዛት የዝምት ወጥመድ ባላላቀቃት ኑሮ ዝምቷ በዚያው ማርኩ ሊያስቀራት ነበር። ምኑን እናሳልከኝ? አሁን እንግዲህ ውሃ በልቶት ሊቀር ለወጉ ያህል እስከ ሰባተኛ ክፍል ተምሬ ነበር ብላ ሳትጨርስ እምባ ካረገዙት አይኖቿ ላይ የእምባን ክብሎች እየተሽቀዳደሙ ወረዱ። ሐዘኗና እምባዋ የልቤን ጣራና ወጋግራ አነቃነቀው። አንጀት የተላወሰ ነፍሴ ሰተት ብላ ትካዜ ረግረግ ውስጥ ተዘፈቀች። ገንዘቡን አንስታ ከቆጠረሽ በኋላ አዘንባ ደቀቀ። ድምጽ እንካ አንተው ጋር አስቀምጥልኝ
بلا کوته کیسی است وشک آوت لاین وتاچ. اندان دکان منم سای سامان ناسیوک و دمنی ثابتی یه گبچ کنیگا ما در واقع بتر لکت نکاکی کتله. ونوم هول لگزی بهلی ناین و چیفیت فتانی هونه یورکت فتانجی یه تصفاقا گناه تایی میاله. یه فصل کنن یادت میینه گرلو بچین سلت شکم کوت. یا ساب چنان تو کبدی. میسترین آفنی اسکودیانی ول مزلک یالن کورات نت نابرتات. دت بیابنن. عکلاتی بس گات من اتر. اسفل لاجون مکرنا بلعت و املی لارداتا لیاگنی لینگ نه لیادرگ لینگ یودیانشنم کم کرال مادن یه میچال بتن کن نصب لیاکافلن یه میشل و لب سفیو یه لب گوادنیه گل لات بچاندونه تگن زب. عند ساعت قدم آکف جو یه برتر سب نرو کرک را چنبوالا کودیانش گاب سوور سلف از سمنو فکرای گنیمنت بوچک چک آرگی گلس کلته باورات آتون نابلی وات آتون مکلی یاش کرک کره سیافتلت تاتی نبرد چورک اتاش کن ترو را ورات یه می نگرم اجیک سه سلاسل عندان سوچ متخونه گر لما کردن لما فسم من یک نچوال یوتن کم جنباتی لک منادن مبتهاتن اندیت وکلالو یکسات لچوال یلوچن فبله گدلای مگفتر دسته سنجچوال. بلو کفیت لفیتو کامو میتای تنها کاش سابی کامی مسلافت داده. کلایالو زوماس اگرون بگرچو ودفیت نه ودوالا ماشاش تجمره. منندمی از سبالاو کم تبساتچه. سابی نمونه من لاستایتین سایکابلین کرده. راغوتیو لو بترانس سایباری تفسمه سهت بچاسه هن ونجلمون نصردای. چنکه تاتلکالکی. هزنان تعلم نگر نالمه چو تزگاش تیکو یه چملاسی اسات استندگ باش جمعت تو کمات ترچ. لگوام علباس جای فلگو تل مارکت نک انتقاتی هو دست تعلم کمستل یه لیلونی هو تو مسنو مدفن نه زوریم جدل ندیون بات مارج مت فوچ کنینو. هم تاتان رو ندیت ابکونا ندیسکای مارکر سوچ کمی فت سماچو نورنی درگی توش مارکل اندک فلنو. لیلاون ودم در فایده آشکان ترا آنتا شک ممنتک اندم میگه با ماکن برب. لانتا بکن نه تک کلنجی مسئله مکنی اتولو. لیلاو سته نه کانتو نگر لیونی شلال. اندی تیوتن باندی تب با یلی نام استوت بچه تملكت هتله. یلی نام استوت سفینا نسومون علبت. بلو جنبارو ماشاش تجمر. ما باری اون دال در رسه جبای. اونا تمکتله. یهم به مفصل نه برکوسه تی تکلله تکم به معنی فنف و دانتی نور درجه لتادر سطحات شلم. بلی لطلا یه تتب تب کن نه یه تن تلت تلک جدی بی سهر گنجی. انکار رن نه سر سدده یه بکل چفرک تاکلون کوای دلهم. بان دیوت جلوالای لمن صافف یه گارو سانی بینو راشون رو. انم با سب بتسما مونه بر. نگرگن انت نه بیت آچولو کسر و منگاگلاشو لمار رکن نه. عباس بساتشو لما تقالي سفا سفاتشو سقب قبوش انجي لسابا يكون لات مسوات الليمون اجاشو نمتانسو ندالوناتشو اوكنو يزاين نوتون يقدي اللي شند درقيتاشو عند تارا عريت السيفة سمي لمدي غانال غانا تتناكوسا نيهون الويم لما قبنت تتاكمن نيهون البمالت ليلاون يوانسا يميا بكت عريت مشي تفانا بلو كفلوس تكتن قرها تتاوالا فانتر بلو ليلا مكامج علي تكمتا کنی گرو گرا گرو لایت در ربع و دفیت نور ولاست تو وزاو یسوریم چاف عبرت رگف جفالت نگری یک فرن به مسکوت با کل جبتو اندوها زوریتیه تشکرک کر کمیوت آعیر بستکر لیلادم سطفت رو یه جت هچی مثل بیتو رجاله یقول لات کوت آن نا یک فلوست دند آن سطتا سمتون آدن ززو اینو چو چفن گلت چفن گلت یالیور جبه جوالو یا اینون کسکاسی زممتان تسو عکوابیون تن کسایک عاش دمز لی نزابت هیچل من نه کفلو عاری مایل لوسبت ودکت ممسلو کتلا بسچه تو یه باسبت بمیدو باستو سیم فرقت اکویون دید کم فرون دقت هم عسنج توت زم عسنجو زم بیه مادامت سطت بیه باسبت مد دب دب سلام سلین باست علوم مکنیت حسابلو زک زکیل ما کربتن است آینگ دی سایب کال کردم بیه به مجبور میسرینی آن دولا دول کله نه، اصلاً یک کافل کو، اونا تنیا گوادنی نت، انکار را یه لینا گنی نت دلیبم هنونو، بساساتم بالساساتم باتافم بالاتافم،
ያንተ ሐቀኛ አቋም የኔ ህይወት መስከረ ነው። ያሰብኩትንና የወጣንኩትን የቸገረኝን ያጋጠመኝን ሁሉ ካላዋጆማ የጓደኝነታችን ጥልቅ ትርጉምና መሰረቱ ምንድነው? ሳልንገዳገድና ፊት ለፊት ሳይጨግግ ልራመድና ልመልከትበት የሚያስችለኝ ያስቴት መላ በማቅረብ ወደ ተደላደለ አካባቢ ያዝልቀኝ እንጂ መሳሳቴንማ እኔ ራሴ ቀደም ብዬ ተረድቻለሁ በማለት ጨረሱ። ትኩር ብሎ አይቶኝ አቀረቀረና በሳሳትም ባልሳሳትም ማለት አትችልም። አው ጓደኝነት የሁለት ሰዎች መገናኛ የህሊና ጋብቻ ናት ብሏል አንድ የፈረንሳይ ምሁር ብሎ ጀመረና ሙሉ ልቦና ጭምር እንጂ ስጋ ያካለ ብቻውን ዘላቂና ድርጅው አደረገው። ያውም ይሄ ያንተ አራጉት የሌሎችን ህይወትና ኑሮ የማጥቆሪያና የማሳናኪያ ግልጽ ዝሙት እንጂ የጋብቻን ጠርዝ እንኳን የሚነካ ኢምንት የታማኝነት ድግግት አይደለም። ባንተና በእኔ አይነት ኑሮ ውስጥ የሚኖሩ ሰዎች ቁልቁል ወርዶ መኖር የሞት ያላስፈራቸዋል። በሌሎች ተከሻለ ቆሞ ወደ ላይ መውጣት የሚጥማቸውን ያህል ወደታችኛው ኑሮና ዓለም መውረድ እጅግ ስለሚመረጫቸው ባይልና በእንዴት ካልተዘረጠጡ በቀር አይንበረከኩም አይወርዱም። ምንም እንኳን የልብ ጓደኛ ይብትሆን ለአካባቢ ህብረተሰብ መርዝ ሆነ የሌላውን ህይወት ለማጨለም ስትጣጣር ሳይም ሆነ ስሰማ ዝም አለልም። አንድ ሰው ጓደኛዬ ነው ስለ ጠላት አይደለም ማለት ነው። ስለዚህ ከጠላት የማይለይበት አብይ ቁም ነገር በሚገባ ማሳየት ይገባዋል ብሎ ነገር ለማብላላት ተጋለ። ውርጅብኙ ፈርቼ ዝም አልኩ። በቀሬታ ጉልበቱን መታ መታ አደረገና ያም ሆነ ይህ ጠላትን ከማሙገስ ደካማ ወዳጅን ማሻሻልና ማረም ወደር የሌለው መልካም ተግባር ነው ብሎ ከወንበሩ ላይ ተነሳ። ቁጣውን በወንድማዊ ትህትና ለዘብታ ለማቀስቀዝና ለመግባባት በመፈለጌ ጥፋተኝነቴን በመታስረዳ ለም የጸጸት ፈገግታ ተከብዬ ያየው መቼም በኔ በኩል ያለው ነገር እንደከረመ እንቁላል በስብሷል። ካንተ መጠብቆ ደግሞ የቁጣ ቃላት ዱፍ ሳይሆን አራሚነት ያለው ተጨባጭ ድጋፍን ነው ብዬ ንግሬን ሳልጨርስ ድጋፍ የምትጠይቀው አስነዋሪ ድርጊትህን የመደበቂያና ከመታመልጠው የህሊና ፍርድ የማምለጫ ጥያቄ እንጂ እውነትን ለማፈረጥረጥና ለርሷ እንደ ጸጉር የቀጠነችባትን የህይወት ጎዳና ለማስፋትና ለማደላደል አይደለም። እንደ ቀስተ ዳመና አምረህ ለመግበጥ እንጂ መሰናከል እንዳላጋጠሙ የብርሃን ጨረር ቀጥ ብለ ለመጓዝ አይደለም ብሎ ፊቱን አዙሮ ቆመ። እኔም ልኮ ዛሬ በምን ላይ ቆሜ ስለ ነገ በምን ሁኔታ መዘጋጀት እንደምችል ነገሬ ነው። በእኔ መዘዝ አስቸጋሪ ህይወት የሚያጋጥማትን ሰው በእጅ የሳብኩ ወደ ትክክለኛ ዓለም የምትዘልቅበትን መንገድ ዘዴ አሳየኝ ነው ማለት ብዬ በደፍረም መለስኩለት። ድንገት ሳላስበው ፊቱን ወደ እኔ መለስ አደረገና የጊዜ ርዝመትም ሆነ ጥረት ያው ነው። አንድን ተግባር ለማከናወን የሚፈጅብህን ጊዜ ማሳጠር ይቻላል። የአንድ ደቂቃ የህይወት ርዝማኔ ግን ምን ጊዜም ቢሆን ያው ነው። ትልቁ ግብግብ ያለው ካንተው ከራስ ጋር ነው። ሰው የለውጥ ምንጭ ነው። ነገ ላይ ቆሜ ዛሬ ላይ ተንበርክኬ ማለት የችግር ማቅ ላይ አይሆንም። ስንዘጋጅና ዛሬ ነገ ስንል እፍኝ የማትሞሉ አድሚያችን እንደ ማሰሻ ጨርቅ ነዳ ነዳ ታልቃለች። ያንተ መስተካከያና መታነጫ ዛሬ እንጂ ነገማ ይፈጻም የለት ሊሆን ይችላል። ራስን ድል ሳታደርግ በሌላው ላይ አትዝምት። በድፍቅም የተሰራ ሳሙና ሊያቆሽሽ እንጂ ሊያጸዳ አይችልም ብሎ ጥቂት ዝም ካለ በኋላ አሳብና እምነታቸውን ታውቃለህ። የወላጆች አጥንት ስጋ ደም ክብርና ከንቱ ዝና ሁሉ በአንድ ጊዜ ተረስቶ ስንኩል እምነታቸው በመንፈቅና በአመት ውስጥ ተለውጦ እሷን የሚቀበሉልህ ይመስላል እንጃ። ይህ በትናንትናና በዛሬ ትውልድ ማከል የይለይለት ሰይፍ የሚመዘዝበት ያመለካከት ጦርነት ነው ብሎ ገረመመኝ። እኔ መኖርና መገኘት የምፈልገው እኔን በሚመስለኝና በሚስማማኝ ያኖር የሐሳብ አካባቢ እንጂ በነርሱ የእምነትና ያመለካከት ከለል አይደለም ብዬ ከተቀመጥኩበት እስከምነሳ ካፌ ላይ ቀልቦ አይሆንላቸውም እንጂ ቄሶች ሲሰፉ ገነት ይቺናት ሲኦል ይቺናት እያሉ በማሳየት ቢያስተምሩ እንዴት ደስ ባላቸው። ያሻን ያህል እወቅ፣ ያስፈልገን ያህል ምጠቅ። አንተን በልዩ ልዩ ሁኔታዎች የሚዳኝ አካባቢ ነው። ለብቻ ተነጥለ ልትንሳፈፍ አይቻልም። አንተ በምትፈልገው ዓለም ውስጥ መኖር የምትችልበት ጊዜና ትውልድ ገና አልደረሰም። ህይወት የምትስተካከልበት ጊዜ ገና ነው። በጣም በጣም ሩቅ ነው። ያም ቢሆን የራሱ ህግና የኑሮ ስርዓት ይኖረዋል። የወንዝ አመቴ ከምትንሳፈፍበት ወንዝ ላይ ተነስታ እስከምትበረበት ጊዜ ድረስ መላካሏን የምታሳርፈው በውሃው ላይ ነው።
የህዝቡን ህይወት ለመለወጥ የምትችለው በህዝቡ ህይወት ውስጥ እየኖርክ ነው ይባላል። ያንተም ያስተሳሰብና ያናኗር አመራር የሚመረውና የሚታዘዘው በአካባቢና በውስጡ በሚገኙት ያብዛኞቹ ሰዎች ተከለኛ አስተሳሰብ እንጂ በዘፈቀደ የሚመራ ልዩ የኑሮ ደሴት ልትመሰርት አትችልም። አንዴት ጠብታ ወለላ ባንድ ጋን መርዝ ውስጥ ምን ያህል ለውጥ ታመጣ ይመስላል? ካልተመጣጠንክ ትወድቃለህ ብሎ መጀመሪያ ወደ ተቀመጠበት ቦታ ተመለሰ። ያበላሽቱና ያሰናከልኩትን ለማስተካከልና ለማቅናት ከቻልኩ ሙሉ ሰው መሆኔን አውቃለሁ። በግድ የለሽነትም ያደናቀፍኳት ህይወት የጸጸት ረመጦና ስታቃጥለኝና ስታሰቃየኝ እንድትኖር አልሻም። ባስገደደኝ ችኩል ስሜት ተመርቼ የፈጸምኩት በደል ሁሉ ለመደምሰስና ከእርሷ ጋር እስከ ዳር ለመዝለቅ ቃል ገባለሁ ብዬ ሌላው የማቀርበው ሐሳብ ስለጠፋብኝ ዝም አልኩ። ይህን የመሰሉ ማህበራዊ ችግር ብቻዬን አቃላለሁ ብላ አትወጠር። ማህበራዊ ችግር የሚፈታው በህዝብ ማህበራዊ ትግል ነው። የውሸት ባህር ጤዛ ምታል እውነት ሊሆን አይችልም። የአንድ ነገር ሚስጥርና ይዞታ እስኪገለጽልና እስኪታወቅ ድረስ ተለዋጭነት ያለው አይመስልም ይሆናል። ሰዎች ስንባል ሐሳባችንን ቆልመመን ስሜታችንን ለመክታት ያለን ጥንካሬ የተለያየ ነው። እንዲያውም የሐሳባቸው ስረኞችና ተገዢዎች አሉ ብሎ አፉን አባበሰ። አንዲት ውብ አበባ እስከምትጠወልግ ድረስ እንኳ አረጋ ብለን በትዕግስት አናያትም። የመጀመሪያ አፍላ ውበቷ እንጂ በድርቀቷ ውስጥ የሚገኘው መልኩ አይታየንም። አንተም እንዲሁ የዛሬውን የለጋነት ውበቷን ከአካባቢ ተኩላዎች ጋር ከተሻማ በኋላ የህይወቷ አጽም ብቻ ሲቀር በጥላቻ ተከፍተ ከፍላጎት ውጭ ታደርጋታለህ ብሎ ከግንባሩ እስከ አገጩ ድረስ ፊቱን ጠረገ። ይህን አይነቱን ስህተት በመፈጸም እኮ የመጀመሪያ ሰው ነው ያደለው ብዬ ጀመረ ሳደርግ፣ የመጀመሪያውም የመጨረሻውም አለመሆንን እንደማትሆንም አሳምሬ ያውቃለሁ። በመጀመሪያ የሚያጋጥም ነገር እጅግም ልብ ሳይባልና ሳይታረም ያልፍ ይሆናል። የእያንዳንዱ ሰው ባህሪም የየራሱ መታወቂያና መለያ መሆኑን በሚገባ አውቃለሁ ብሎ እንደ ፌንጣ ዘሎ ጥሎኝ ወጣ። ፊት ለፊቴ ግዙፍ የሐሳብ ተራራ ስለተደነቀረ ወደፊትም ወደኋላ መሄድና መንቀሳቀስ አቃተኝ። ለመጀመሪያ ጊዜ ከራሴ ጋር የሐሳብ ትግልና ግብ ግብ ገጠም። ጌታነ አል ከራሴ ጋር ማድረጉን ክርክርና ውጣ ውረድ ስጀምር ቅኒቷንና ድጊቷን የወዳያነሽን እስከ መጨረሻው ለመሸከም አትችልም ወይ? ጉልላት እንዳለው የህይወቷን አፍላ ውበት በወረት አይን መግምገ ከልብ ውስጥ ትተፋታለህ ወይ ብዬ ራሴን ጠየቅኩ። ሆኖም ጠቃሚ ነገርን እንደማሰብና እንደመፈጸም አስቸጋሪ ነገር ስለሌለ ፈጣን ውሳኔ የመስጠት አቃተኝ። ራሴን የመጸየፍ ያልታዘብኩት ከወዲያነሽ ጋር ያለን ፍቅር እያደር የሚንተገተግ እንጂ የሚጠፋ ለመሆኑም ስለማወቅ በልቤ ውስጥ የሚበራው ተስፋ ቀጠለ። ጉልላትም ቢሆን ይህን ጉዳይ እየዋለ እያደር እንደሚረዳልኝ ጽኑነቴንም ተመልክቶ እንደሚያበረታታኝ አውቅ ነበር። ጉልላት ፊቱን እንዳኮፋተረ ተመልሶ ገባ። ራሱን እየነቀነቀ ከተቀመጠ በኋላ ተገዥነቷንና የበታችነቷን ምክንያት በማድረግ የግዴታ ውዴታ ባስከተለው እሽታ ተጠቅመ ለፈጸምከው በደል ምን አይነት ካሳ እንደምታቀርብ አላውቅም። እያንዳንዱ አእምሮ የየግሉ ዘዴ ይኖረዋል። እስከ መጨረሻው በእውነተኛ ቃል ተጠቅመ ከጸናህም ሀቅን ለማግኘት ውጤቷንም ለማየት እንደምትችል እርግጠኛ ነኝ። ግን የህይወቷን ዳመራ ሳይሆን የህይወቷን አመድ ለማየት የምትሻ ከሆንክ ሰው የመባያ ቅመምና ትርጉም ሁሉ ከእለት ወደ እለት እየተፈቀፈቀ ይጠፋል። ነገም ከነገ ወዲያም የምታደርገውና የምትፈጽመው ሁሉ እየተከታተልኩ ሐሳቤን ምክሬን አካፍልሃለሁ። ግን ወላዋይ መሆን የለብም ብሎ ዝም አለ። ጉልላት ቀስ በቀስ ቀዘቀዘ። ሳቅና ጨዋታ ጀመርን። እንደተለመደው ቤቱን ፈገግታ አርከፈከፈበት። ከዚያም በኋላ ጠቅላላ ታሪኩን ከስር መሰረቱ አንጠርጥሬ ነገርኩት። ምንጊዜም ቢሆን በተለይ እሁዱድ ከጉልላት ጋር ስለ ልዩ ልዩ ጉዳይ ቢያንስ አንድ ሰዓት ያህል ክርክርና ውይይት ሳናደርግ አንለያይም። ጉልላት ቁመቱ ዘለግ ከወደ ትከሻው ሰፋ ብሎ ወደ ቅላቱ ወሰድሰድ ያደረገው ጸጉሩ ቀላ ያለ ዞማ ሲሆን ከወደ ግንባሩ ገለጥ ያለ ነው። ፊቱን ከግንባሩ የጀመሩ ወደ ታች ሲመለከቷት ሾጠጥ እያለች በመጥበብ የምታልቅ የ26 ዓመት ወጣት ነው። የንግድ ሥራ ኮሌጅ የሁለተኛ ዓመት ተማሪ በነበረበት ጊዜ ትምህርቱን አቋርጦ ሥራ ጀመረ። ከአንድ ዓመት ቆይታ በኋላ እንደገና የማታ ትምህርት ቀጠለ። አብዛኛውን ጊዜ የሚመደቡኝ ከሙያ ውጪ ነው። የግብርና ሙያ የተማረውን የአናጢነት ሥራ ይሰጡታል።
ስለዚህ አመዳደባቸው ሁሉ ፍልስፍስ ይወጣ ነው እያለ በመቆም ከአራት በማያንሱ የግል ስራ ድርጅቶች ውስጥ እየተዘዋወረ ሰርቷል። አባቱ የሞቱት ያ 10 አመት ልጅ ሳለ ነበር። የነበራቸው ሀብትና ንብረት ሁሉ ለናቱ ለርሱና ላጎቱ በኑዛዜ ያወርሷቸዋል። በከተማና በገጠር ያለው ንብረት ሁሉ መተዳደሪያቸው ነው። የሁለታችን ጓደኝነት ከልጅነታችን ጀምሮ የቆየና የደረጀ በመሆኑ እኔ ስለ እርሱ እርሱም ስለ እኔ ጠባይና ሁኔታ በሚገባ እናውቃለን እንተዋወቃለን። ሚስጥረኞች ነን። የገንዘብም ይሁን የሌላ ጉዳይ ችግርና ሐሳብ ሲያጋጥመኝ በሙሉ ተስፋ ልቤን ሞልቼ የምሄደው ወደ ጉልላት ነው። አባቱ በህይወት በነበሩበት ጊዜ በሰሩት ቤት ውስጥ እርሱና አንድ ፈት የሆነችው እህቱ ከናታቸው ጋር ይኖራሉ። የሚናገሩን ሐሳብ በቆራጥ ልቦና ስራ ላይ ለመዋልና ለመፈጸም በሚያደርገው መልካም ጥረትና ትግስት ወለደ አፈጻጸም ከራሱ ይልቅ ሌሎችን ይጣቀማል። ቆንጆ ሴት ባየ ቁጥር ካይኑ እስክትሰወር ድረስ የግልብጥ ሽያየ ባይኑ ይከተላታል። ለምን ባይኑ እንደሚሸኝና ትክ ብሎ እንደሚመለከት ሲጠየቅ ቆንጆ ማየት አጥያት አይደለም የምትል ከባህር ማዶ የመጣች ፈሊጥ አለችው። ከንግድ ስራ ነክ መጻሕፍት ሌላ ስለማህበራዊ ኑሮ የተደረሱ መጻሕፍት መከታተል እጅግ ሲያስደስተው ታላላቅ ሰዎች ታሪክና የትግል ህይወት አዘውትሮ ማንበብ ያረከዋል። ካለፈ አለፍ የወደዳቸው ሴቶች አልፎ አልፎ በሚያሳየው ሐሳብ ግትርነት የተነሳ ስሜታቸው እንደማለዳ አመዳ ይረግፉ ይለዩታል። እርሱም በበኩሉ እንደ አማጭ ያዘገመ መፈላለጉን አይተው በተገናኘን ቁጥር ስለኔና ስለወዲያይነሽ ፍቅር ስለምተረክለት ሐሳብ ለሐሳብ ተግባባን። መጋቢት አቦ ካለፉ 4 ወሮች ተቆጠሩ። የወዲያይነሽ ውበት እንደ ክረምት ጅረት በተፈጥሮ አሳላፊነት መሙላቱን ቀጠለ። ሌላ የህይወት ምዕራፍ ተከፈተ። የወዲያይነሽ የፈገግታ አበባ ቀስ በቀስ ተወለገ፣ አልደረቀም። ድንገት በመሃሉ የወዲያይነሽ ቀንጣ ቀንጣ ማለት ሰከነ። እንቅስቃሴዋ ዝግ በዝግ ቀዘቀዘ። አቅም እያነሳት እንደ ጠራራ ቅጠል መጠውላለግ ጀመረች። ድምጿ ደቆ አካላቷ አዝሎ አረማመዷ ዳለ። ፊቷ ድንቡጭ ብላ ከመወፈሯን በላይ ግንባሯ አካባቢ ላመልታል ላባ አይታጣም። ፈገግቷ ፍዘት ቢዛትም የጠይምነቷ ውበት ተንደረበበ። ከወደዳለው አኮራለች፣ ገለዋ ዳበረ። አይኖቿ ንጹህ የጠራ ምንጭ ውሃ መስሎ ጎደሉ። በአቋቋሟም ሆነ ባለባበሷ ግድ የለሽ ሆነች። እንዲህም ሆና ውበቷ ታይቶ አይጠገብም። አብሶ ለኔ ምን ነካት በማለት ውስጥ ውስጡን ተብሰከሰኩ። አንድ ቀን ወደ ስራ ለመሄድ የሰብስቡን ደረጃ መውረድ እንደጀመርኩ ከወደዋ ላይ ከቻለችብኝ። አንገቷን ሰበር አድርጋ ቁልቁል ደረጃ ደረጃውን እያየች ጌትዬ፣ ብርቱካንና ሙዝ ገዝተልኝ ለማምጣት ትችላለህ? ብላ ጠየቀች። ምን አማረሽ እንዴ? ማታ ይዤልሽ እመጣለሁ። በምሳ ሰዓት ግን አምጥቶ መስጠት ያስቸግራል ብያት፣ እሷ ወደ ቤት ስትመለስ እኔ ደረጃውን ወርጄ ሄድኩ። ማታ በወረቀት ከረጢት ጠቅልዬ ይዤላት ገባሁ። ከዚያች ቀን ጀምራ ልዩ ልዩ ነገሮች አማረኝ፣ ግዛልኝ፣ አምጣልኝ ማለት ጀመረች። ባለርስቱ ሳየው እሸት ሰርቆ እንደሚገባ ጭሰኛ እንደምንም ደብቄና መሻሽቼ ይዤላት እገባለሁ። ከዮብነሽ ጋር የምታደርገው ወሬና አንዳንድ ተራ ድብቅ ልፊያም በጣም ቀነሰ። ተቀምጣም ሆነ ቆማ ብቻዋን ትተክዛለች። አንጎሏ በከባድ ሐሳብ የተጠመደ መሰለ። አንድ ቀን ማታ ከራት በኋላ ከመኝታ ቤት ይወጥቼ እንግዳ መቀቢያ ክፍል ስገባ ወደ መኝታ ክፍሏ በሚያስገባው በር አቅራቢያ እንጨት ወንበር ላይ ተቀምጣ አገኘዋት። አቀማመጧ ስሜቴን ነካው። አጠገቧ ሄጄ ቆምኩ። እንባዋ በጉንጯ ላይ እንደ ካፌ ጠፈጠፍ ይወርዳል። በተንተን ያለው ጸጉሯ ባለመጎንጎኑ የተፈጥሮ ህብሩን ሳይሆን ተጨማሪ ውበቱን ቀንሷል። ስታለቀስ በማየቴ እኔንም ተናነቀኝ። ትካዜዋ ልቤን ቦረቦሮ። ተነስታ ወደ ክፍሏ ስትገባ እኔም የክፍሉን መብራት አጥፍቼ ተከትያ ገባሁ። ልብሶቿ ሁሉ ንጹህ በመሆናቸው ደስ ይላሉ። እሷ አልጋ ጫፍ ላይ ስትቀመጥ ፊት ለፊት ቆሜ እጇን ያስኩና የወዲያ ምን ሆነሻል? ምን ነካሽ? ደህናም አይደለሽ? አልኳት። ምንም አልሆንኩ
بلا باچرو ملسچلني تادي لمن تالكشالش بييت اياكي نسدغم انتو بدلي نو مالقسو بلا ميتنانقاتن امبانا يتكازي قراش لمواط موكرچ ادلش من هنا من مطفو نغر اغاطمش بيي عينوچوان طرقولات اي جيتانا من بيي لنغر انت وندنا من بيل من توقال انا ساندني كرتاتاني انت دغمو بلا ساوان ساچرس دمصوا بنبانا بلقسو يلتشنف مرير حزن تسمعني بدق بلا انغتي لي تتمطمچ اياندندو سميت يراسو غزيالو ባዮት ነገር ስሜቴ በመጨነቁ የከዚያ ቀደም ወንድነት ስጋ ይፈልጋጉት ይሟሸሽ ከጥይት ደቆሽ በኋላ አስተኝቻት ወጣ ምን እንደሆነችና ምን እንደነካት ለማወቅ ባለመቻሌ አምሮዬ ምክንያት ፍለጋ ቋጠለ በማግስቱ ጧት ፊቴን ስታጥብኝ ትንሽ ፈገግታ አየውባት ፊቴን በፎጣ እየጠራረኩ አጠገቧ ቆም እንዳልኩ የተዛዘ ሰው የልመና ስልት በያዘች ዜማ ጌታነ እንደው አለም ረረህና አሁንስ አብዛ ሽዋት በልና ዛሬ የትም ማይገቡ ገብተ አሳይዘልኝና አለችና ቀስብላ ካጠገቤ ዞራለች ካንድ ከታወቀ ያገር ባል ምግብ አዳራሽ በእንጀራስ ተክልዬ በንጹህ ፍራ ሞረቀ ሸፈኝ በድብቅ ይጀላት ገቦ የቃቤቱን በርዘክታ አፈራስ ጋጠችው ከሁለት ሳምንት በኋላ አንድ ቀማታ ትልቁ ክፍል ውስጥ እንደተቀመጠ የውዲያንሽ ሰው የለም ብላ በመገመት የክፍሉ መብራት ለማጥፋት በውስጥ ልብሷ ብቻ መጣች ያልታሰበ አጋጣሚ ነበር የናቱን ሞት እንዳረዱት ሰው ክው ብላ ደነገጠች አይደበቀው ስውር ሸክሟ ተጋለጠ የደበቀችውን ችግርና የለቅሷን መንሾ በጋዳ ይዩት ለየሁት የውዲያንሽ አርግዛለች በዚያቹ ደቂቃ ውስጥ የሰቃዩ መንሾ ዋናው ጦስኔ እንደሆነ ስለታወቀኝ ራሴን በጸያፍ ወራዳ ደረጃ አየሁት ህይወቴንም እንደ ልክስክስና መርዘኛ ወሬ ቆጠርኳት የጉልላት ቁጣና ተግዛስ እንዲሁም አስተያየቶች ሁሉ መንጋጋና ጥርስ አውጥተው ነጨፉኝ ሊኔ የማረፊያ ቦታታ በስቃይ ገመር ተንጠለጠለች ስለ ችግሯ የማውጠነጥነው ሐሳብ ሁሉ እንደ ጥላ ነፋስ የለሽና የማይጨበጥ ሆነ አርገዟን ካወቁ አንድ ወር ካንድ ሳምንት አለፈ የውዲያንሽ ማጽን ተንቀሳቃሽ ህይወት ሲያረግዝ የኔ አንጎል ማጽን ደግሞ ረቂቅ የጭንቀት ሐሳብ ጸነሰ ያም ሆነ አንድ ቀን ቢስቱ አመት ይጸጸቱ በመሆኑ የውዲያንሽ የነመሰሉን የተፈጠረው ጉዳይ ማታለልና መሸሸክ ስለማትችል እርግዝናዋን እናቴናቴ በየተራወቁ ከዚያም በኋላ የኔና የውዲያንሽ ነገር ከውዲያኑ ሩት ያድናል የተናገሩት ያስገድላል ሆነና አባቴ እንዳይሰማና መሬት ቃጤ እንዳትሆን ተፈርቶ እርሱ ፊት እንዳትቀርብና ጉዳዩ እንዳይጋለጥ በእናቴና አባቴ በኩል ሚስጥሩ ነው ቆየ። የእናቴ ጥርጣሬ አይን በኔ ላይ ተተከለ። ምን ይሄ ብቻ? እኔ ልጅት እንኳንስ እቺን ቀላሏን ሌላም ነገር አውቃለሁ። ከዘር ነው ካጥንት ብላ ባሽሙር ነካካች። ፊቴን ማየት አስጠላት። የነገሩን አዝማሚያ ለመከታተልና ድንገት የሚሆነው ለማወቅ ወፍራም ትግስት ተከናነ። ያም ሆነ በህይወቴ ውስጥ የመጀመሪያ አስፈሪና አሳዛኝ ቀን መረሱ አልቀረም። አንድ ቀን ማታ ከምሽቱ 2 ሰዓት ገደማ ላይ የውዲያንሽ እንዳመጣላት የጠየቀችኝን እሽጋ ሳይዤ ገባሁ። ለወትሮ ወደ ቤት ስገባ ማድ ቤት አካባቢ አለዚያ ትልቁ ክፍል ውስጥ አገኛት ወይ ማሻገሪያት ነበር። ያን ለተማታ ግን እንኳንስ አካሏ ድምጿም ጠፋ። መኝታ ቤት ውስጥ ከገባሁ በኋላ ካውናውን ብቅት ሊሆናል በማለት ብዙ ጠበቅኩ። ናልባት መግባቴን አላወቀችውም በማለት በመስኮት በኩል ብቅ ብዬ በቀጭኑ አፋጨው ፉጨቴን ያከባቢው አየር ከርሷጣት እንደገና ደግሞ ዘፈን መሰል ፉጨት ሞከረ ደቀዳሚያ ወደመች ሰሚ በሌለበት አከባቢ ምንም መልስ አይኖርምና ሙከራ የከንቱ ሆነ ከወደው ላጆቼ መኝታ ክፍል ውስጥ ተራ እየጠበቀ የሚነሳ ሳቅ ይሰማል ምናልባት እዚያ ትኖር ይሆን እናቴ ስራ ሲዛትዮ የሚል ጥርጣሬ ገባኝ የመሳማው ሳቅ ለቅሶ መስሎ ተሰማኝ ቤቱ
የሐዘን አዳራሽ መሰለኝ። መርዶ መጣብ ያውም አሳዛኝ መርዶ ይያሉ የሚነግሩኝ መሰለኝ። የማየውና ከፊት ለፊት የነበረው ነገር ሁሉ አስፈራኝ። ሽ አምልጥ የሚል ቃል በሐሳብ እየተመላለሰ አስጨነቀኝ። የተንጠለጠለው መብራት የብርሃን ሳይሆን የስቃይ ማሰራጫ መሰለኝ። የመጣም ጣብዬ መኝታ ክፍል ውስጥ ዘዋልኩ። የቃቤቱ ቃ ቤትነት አልተለወጠም። የወዲያነሽ አልጋ መለመለውን ተዘርግቷል። ልብሷና ሌላው ኮተቷ የለም። በቁሜ በደንኩ። ወደፊት ራመድ ብዬ ሽቅብም ቁልቁልም ተመለከቱ። ቤቱ ኦና ሆነብኝ። ግድግዳው ላይ የለችም የለችም የሚል ጽሑፍ የሚነበብበት መሰለኝ። ከአልጓ ፊት ለፊት ግድግዳውን ተደግፌ ቆም። የወዲያነሽ መልክና ፈገግታ ውበትና ለዛ ሁሉ እንደ ደንከል ግመል እየተጓተተ በህሊናዬ ውስጥ በሰልፍ አለፈ። በመጨረሻም ድንገት ከባህር ውስጥ ብቅ እንደሚል አሳ በህልም መሰል ትርኢት በአንጎሌ ላይ ብቅ ብላ፣ ጌትዬ፣ የኔ ጌታ፣ ምን ላድርግ ትለኛለህ? ያ የፈራሁት ሁሉ ደረሰ። አይንን እንኳን ባያትና ችግሬን ብገልጽልህ ደስታዬ ነው። ግን ደህና ሁን ሳልልህና ሳልሰናበት አንተንም ጭንቅና ጣጣውስ ነክሬ ለመንከራተትና ለመሰቃየት ወጣሁ እያለች የምትነግረኝ መሰለኝ። አይኔን በሰፊው ከፈትሳ አድርገው ትርኢቱ እንደ እንኩቶ ጢስ በኖ ጠፋ። ኡኡ ብዬ ቤቱን በጩኸት ለማናጋት ሁለት ሶስት ጊዜ አፌን ከፈትኩ። የማላውቀው ኃይል ጉሮሮዬን አፍኖ ከለከለኝ። ክፍሉ የሙታን አዳራሽ ስለመሰለኝ ወደ መኝታ ክፍሌ ተመለስኩ። ውሻ እንዳየች የድመት ግልገል በፍጥነት ተመልሼ ወጣሁ። ያን ሽጋ ሳይዤ ወደ ዘበኛው ዘንድ ሄድኩ። አሮጌ ብርድ ልብስ ለብሶ በበትሩ መሬቱን እየደቀደቀ ከአንዲት ለጊዜው ማን መሆኗን ካለየኋት ሴት ጋር ሲያወራ ደረሱ። እዛታች ያለችው እህትም የምትጎሽመው የፍቅር ነጋሪት ያው ኖሯል። ሴቲቱ በድንጋጤ ብር ብላ ወደ ማድቤት ገባች። አዲሱ ዘበኛ ከተቀጠረ 4 ወር አልፎታል። ጠጋ ብዬ ያቺ እዚህኛ ቤት የምትሰራው ጠይም ልጅ ወዴት ገባች ብዬ ጠየቁት። ክንብድቡን ወረድ ካደረገ በኋላ 10 ሰዓት ገደማ ነው መሰል ከሜትዬ ጋር ምን እንዳገናኛቸው እንጂ አላወቅኩም። ደማቸው ፈልቶ በከዘራ ከደበደባት በኋላ ጓዟን አስይዘው ዳግመኛ እዚች ቀይና አካባቢ አይንሽን እንዳላይ ወየውልሽ ብለው አባሯታል ብሎ አረዳኝ። ህሊናዬን እንደ ጦር የሚወጋ ጭንቀት ወረራት። እሽጉን አሳ ከአጥር ውጪ አሽቀንጥሬው ገባው። መስኮቱን ደገፍ ብዬ ጥቅጥቅ ያለውን ጨለማ በተዳከመ አይኖቼ ስመለከትና ከትካዜው ጋር የትካዜ ቅልብልቦች ስቀባበል የመኝታ ቤቴ በር በኃይል ተበርግዶ ተከፈተ። እንዲሁ ቆመ በቀረሁ አለኝ አንድ ቀጠን ያለ ቁጡ ድምፅ። መለሳሉ ልክስክስ ውሻ፣ ዘር አሰዳቢ፣ አጥንተ ርካሽ፣ ወይኔ ልጅት፣ ወይኔ ተካበች ብላ በንዴት እየተንዘፈዘፈች ቆመች። በሩን ከፍታ የገባችው እናቴ ነበረች። አንት ምናምንቴ፣ ያ ከሩቅ ስጠላውና ስፈራው የነበረው ጉድ በእኔ ላይ ድረስ ብለ ደግሞ ከማንም ብራሪ ገረድ ጋር እንዲያለ ነገር ተሰራ። አን ቅሌታም ቀላል በቁማችን ተቀብረን እስኪ ምን ትሆነ ይሆን? መጫኛ ተሰቅልም እንደሆነ እናያለን። ቀልጥሜ ቀልጥሜ አንክቻ አንክቻ አባረርኳት። ምን ነው ቀደም ብያውቄ ቢሆን ኖሮ ብላ ንግግሯን ሳጨርስ፣ አይ እንግዲህ ብዬ ተቃውሜን ለመግለጽ ጀመር ሳደርግ ቁጣዋ ይበልጥ በመገንፈሉ ያላትን ጠቅላላ ላሟጣ ተንደርድራ ገፈተረችኝ። ከአንድ እርምጃ በላይ አልተነቃነኩም። አንድ ጊዜ በጥፊ አላሰችኝ። ምን ይሆናል አለችና ከንፈሯን ነከሰች። አባቴ ሰማና ጉዳችን አደባባይ ይወጣል ብዬ ነው እንጂ አንተንስ እንዲህ አልነበረም ወይ ነዱ ብላ ወጣች። እኔን ግን ከዚያ ይበልጥ የመረረና የከፋ ያዘን ጉም ሸፍኖኝ ስለሚያውቅ አፌን ደምደም እያለኝ ኩርምት ጭብጥ ብዬ ወንበር ላይ ተቀመጥኩ። የአይኖቼ እንባ ምንጮች ትኩስ እንባ አንፎለፎሉ። የወዲያነሽ ህይወት እንደ ምሽት ፀሐይ ስትጠልቅ ታየኝ። ትክን አልኩ። የምትገባበት አታና የምትሄድበት ግራ ገብቷት ከመንገድ ዳር ቆማ እያለቀሰች ስትንሰቀሰቅ በአይኔ ዙሪያ በሚንቋልለው እንባ ውስጥ ታየችኝ። አሁንም እንደገና በሩ ተከፈተ። ቀና ብዬ አየሁ። የውብነሽ ፈገግ ብላ አልጋው ጫፍ ላይ ቁጭ አለች። ቀና ብዬ ሳያት አይኗ እንደ ጦር ይዋጋል። ከቁም ነገር አልቆጠርኳትም። ለነገር ይሁን ለመናገር አልገባኝም ብላ ዝም አለች።
دنگت دمی فلتو بلچ سلاله بین کام بری له تو جویی تنستی وچی وچی لین آیاش بیه چوکو باد کوه بلند نه تلوعت گفو اندچم سات ملس فتنه اتچ عباتی رات فلتو گادم مخاله کویت ول بزو دگم کفوم لیولیون گرو چسب عصب کنجی الفسم کن یکتا منی مسکل کل شجر بکل لونا باچر ولی کال لیم ماشل بامونو بزوی سکای گزو کفیت لفیتیت اکور مگار جونگاردو تایی وگوونده تم تاباب من کسا کسا کتنی لبسین سالاول کننا مبراتون سالات افاتنیو بازن مابل اتناوتو ایمروی یمی یازی میچبت اصاب بماتاتو یموتنو نگرولو کافیا کتراونا یو دیانش کتن نبال دمس بیشی نبر یعنی مچ ارشاندی هونه لانی سادیس نگر ایدل ایالچ متن نگرین سلام سالین کسوس گیزه ولای وان نم کو دینا گاه گاسیل مبراتون اتفاقی مسکوتون کفت کوت به مزگی او سر نه بدفو ما کلبالو تاب کیا یه سعی برام بسوسو تف تف بلاغ بتا لامل تال ولو لونا عجگشو کاول لولایتن سوار رکو بران کفلیتون عفجگات یهودیانش کسوس کنات بفیت بات ارموس مول تا باس کمّت اچوها انجتیم به مسکوت کارگی فیتین تاتب بفیتی لای یمیت های یه هزینگن عتب بی ماسو گرال شلکم سعوی نابد تری دل واسال کمس وقت اچهیرو یه وقتی برهانی تفرش نه یاله می مسوسو یه تا گرسه سچ مسالی باست یه نبرو میوت نه وقت نیولو دوکلا کره کس به کس سیدارک تسمانی یان لات صفت بی توسته کم چیسر روس راهلو یتسته که کل نه یتهرم اسره رال نبرم انداچ مربانی اللو سراسال سرا یه مساحت در رسه یورکت نه یه صفت مکیناچ شاشات نه قاققات از اتاله کلیم وده مساو لمید کزیم کزیم سین نسه چه چه اتاقل دن نساق استجابه یهودیانشونی تا کفیت لفیتی سلته دکنه نیم فت اینجا تاو اهلو همیل نگر سال کمس منگر لمنگر سن کوال کوی والا لکن دو طری بس آتو تملشی جبو بسچه تیگن ناله نازرو راسین دت الاد رگینجی یه ستاین آنداش یه مار رساشا مفتیال نبرم حال تلم مدو کرفی مسل زمته اسرابال در وچلو لگرگ جبا دفروی تیه کنی نه مکنیاتین فلفل ولم رداتی مکرگن نبرم یه مریت سرعت ودت عصر خلا ساعتن عد رسول ناوتاو بستگوارو به کل مادبی تگ آسدگ فایق آموزن یعنی یهودیانی شست تانیا بته نبرو علگابایی کتر سوی مقداری علیالله نه یه متفوت اگوار ملکی مسلوسله تاین و زیاب کلودش انتبیت میرتو یا من نمسای نه سای سما قومنم یون تکم تنسن چو عوض بته نبرو عتقل تسفره هزیبی طرف رفه بته نه بسودم رسوی چک ایی تور میدام سلی یا عتقل تو چوکرن چافوچ یه سعرموت مت ریع ملکت عبوچ نه سواتو که ازم ماسن تولدو، لامکران نالسکای تریتی تزرو، اما کللو چنجی، بتفت رو و به هبرک علمن قایش بر رو، عکب بیاییس اجعل مثلالوی. بنی نب ناتی مکاکل، یه نبرو، یه نات نت نیلج نت لکت، چوادا، اندیوم یه فکرایو یتولو، کس به کس یه تسبر کرین چافونه. اتیجن، باونی تی هلو به مسجاتون نه، به متنون به متچن قا، یه جمر کوتن. یه بچنین نتیوت واچر رو لمک چهت بترگاگای مکرچ. آنیگن مکروانو لو لدن کوری کرده یه موسیقی که انجام داد رکوت. عباتی سلگودیو منم بالا مسماتو نه بالا ماکو. کنگارو لو گلل تنیانه بر. گیزیو نگوده. یهودیانشن یه بیت هچن سوچلو. اندت من لسه تو سوک عرض شد. یه نی فکر ناتزه تاگن یاد در وده آتنتی مسرسون کتله. یه مات رسوانی یهودیانشن مرسات ما. آن راسونی شاله مریر فتنانو. کدامی کدامی کسات بولن نه؟ اود. اندیوم بلیولیو اگات آمیوچلو. کسافر وده سفر یه تزوع ور. یهودیانه شدلا مغنت بزوق زی باکم کو. دکامیولو نفاس مساده دونه. منم منقاکتامون عصشیلا ما درس بفتصم. کاک می بلن نه یم ما مکاری بیهون بینم. یه ترک تون بوتاولو بزدی ایات عیو قصص کو. من علبات آن دوگات کترای هون علبه میلتند تاری. یه تشال اینجی نهال، بیات الان نه بیات اجبت ولو مکر، یامونه یه لفاتی ولو اندش آمام تو، یه تزت واقع قلب چه بلب بیست تگم بتو کره، نگام مشم کتکور تزت هیوست، یه تن سوال ل دستان قا لمعنیت سالش کر رو،
በባዶ የተስፋ ማሳ ላይ በቀለው ምንመቴም በየለቱ የቀነጨረ መቆርቆዝ እንጂ መፋፋት ሳያሳይ ቀን በቀን ላይ ተደራረበ።